ሰላም እንዴት ናችሁ? በሌላ ቪዲዮ ተገናኝተናል። እንግዲህ ዛሬ ደግሞ የምናየው ስለ ኤፒስቴሞሎጂ የሚለውን ይሆናል። ኤፒስቴሞሎጂ ኢዝ ዘ አዘር ፊልድ ኦፍ ፊሎሶፊ ነው። እንግዲህ በባለፈው ስለ ሜታፊዚክስ አይተናል። ሜታፊዚክስ እና ኢትስ ፓርቶች ደግሞ በአራት ከፍለን አይተናል። ዛሬ ደግሞ የምናየው እንግዲህ ስለ ኤፒስቴሞሎጂ የሚለውን ሌላኛው ፊልድ ይሆናል ማለት ነው። ሶ ኢት ስቴዲስ አባውት ዘ ኔቸር ስኮፕ ኤንድ ሚኒንግ ኤንድ ዋት ዘ ፖሲቢሊቲ ኦፍ ኖሌጅ። እንግዲህ ኤፒስቴሞሎጂ የሚያጠናው ስለ ምንድን ነው? ስለ እውቀት ነው። የእውቀትን ምን ኔቸር፣ ስኮፑ፣ ሚኒንጉ ኤንድ ፖሲቢሊቲው ምን ይመስላል የሚለውን ነገር ስለ እውቀት እናያለን ማለት ነው። ይህ የሚያጠናው ሜርኮንስ ኤፒስቴሞሎጂ የሚያጠናው ስለ ኖሌጅ ነው። ስለ ኖሌጅ ነው። ስታዲስ አባውት ኖሌጅ ዘ ኔቸር ስኮፕ ኤንድ ሚኒንግ ኦፍ and possibility of knowledge. It deals with what the issues of knowledge, opinions, truth, falsity, and reason, experience, faith, and ስለ እነዚህ ነው የሚያጠናው ስለ እውቀት ማለት ነው። የእውቀት ምንድነው? ኦፒኒየኑ ምን ይመስላል፣ ትሩዝ ቫሉ ምን ይመስላል፣ ፋልሲቲው ሪዝኑ ምን ይመስላል የሚለውን የሚያጠና ነው። ስለዚህ ኤፒስቴሞሎጂ is also referred to as what a theory of knowledge። እንዲሁም ኤፒስቴሞሎጂ ምን እንለዋለን? a theory of knowledge እንለዋለን። የምን የእውቀት ቲዮሪ፣ ኤፒስቴሞሎጂን የእውቀት ቲዮሪ እንለዋለን። it's also referred to as a theory of knowledge ይለዋል። ኤቲሞሎጂካሊ እንግዲህ የቃላቶችን ስር መሰረት ማለት ነው። ኤቲሞሎጂካሊ ማለት የሩት ወርዶችን ስናይ the word epistemology has been derived from Greek word ነው፣ ከግሪክ ወርድ ነው የመጣው። ኤፒስቲሜ ማለት ደግሞ ኖሌጅ ነው and understanding ማለት ነው። ሎጎስ የምንለው ደግሞ ምንድን ነው? study of ማለት ነው። ስለዚህ in other word we can say that epistemology ማለት the study of nature ማለት ነው። or the study of the nature, source and validity of knowledge። እንግዲህ ስለ እውቀት ሶርሱ፣ ቫሊዲቲው እንዲሁም ደግሞ ኔቸሩ ስለዛ የምናጠናበት ፊልድ ነው ማለት ነው ኤፒስቴሞሎጂ የምንለው ማለት ነው። ስለ እውቀት ማለት ነው። it seeks to answer the basic questions what's true፣ what is true፣ እውነት ምንድን ነው? how do we know፣ እንዴት እናውቃለን? those epistemology covers two areas content thought and thought itself። እንግዲህ ኤፒስቴሞሎጂ የምንለው ደግሞ ሁለት ኤሪያዎችን ከቨር ያደርጋል። ቢያቴሽን ከቨር ያደርጋል። ማንም ኮንተንት ኦፍ ቶት እና ኮንተንት ኦፍ ኢትሰልፍ ዘ ቶት ኢትሰልፍ፣ የኮንተንት ኦፍ ቶት እና ቶት ኢትሰልፍ። ኮንተንቱ ምንድን ነው፣ ሌላ ደግሞ ቶትስ ምንድን ነው የሚለውን ነገር ያጠቃልላል ማለት ነው። so the study of epistemology deals with what issues relate to what dependability of knowledge and the validity of the source through which we gain information። ይህኛው እንግዲህ ኤፒስቴሞሎጂ ዲል የሚያደርገው ስለ ምንድን ነው? issues relate to dependability of knowledge፣ ስለ ኖሌጅ ዲፔንደንሲ፣ እውቀት ምን ያህል ጥገኛ ነው የሚለው። እንዲህ ደግሞ ቫሊዲቲው፣ ስለ እውቀት ቫሊዲቲ፣ ሶርሱ through which we gain information፣ የእውቀት ያገኘነው እውቀት ምን ያህል ዲፔንደብል ነው የሚለውን ነገር ያጠናል። እዚህ ደግሞ የራሱ እንግዲህ ስለዚህ ኩዌሽኖች አሉት። the following are among the questions issues which the epistemology deals with። እንግዲህ ኤፒስቴሞሎጂ የምንለው ስለ ኩዌሽኖች አጠቃላይ ምን መሆን አለ? ስለ እውቀት ነው። ኤፒስቴሞሎጂ የሚያጠናው ስለ ኖሌጅ ነው። ስለዚህ እዚህ ዘንድ ያሉ ጥያቄዎችም አሁን ስለ እውቀት ነው። ዋትስ ኖሌጅ ነው? what does it mean now፣ ማወቅ ምንድን ነው? what source of knowledge፣ ሶርሱ ምንድን ናቸው? ኤክስፔሪንሶች ምን ናቸው? ሪዝኖች ምን ናቸው? ኦር እነዚህ ምን ናቸው? how can we be sure that we perceive through our sense is correct። እንግዲህ በሴንሳቸውን ፐርሲቭ የምናደርጋቸው ነገሮች ትክክል እንደሆኑ እንዴት እናውቃለን? what makes knowledge different from a belief or opinion። እነዚህ አይነት ጥያቄዎች የምንጠይቅ ከሆነ ኤፒስቴሞሎጂ የኤፒስቴሞሎጂ ፓርት ነው ማለት ነው። እነዚህን ማየት ትችላላችሁ። the same thing what makes knowledge different from a belief or opinion, what is true and how we can we know a statement is true, can reason really helps us to know the phenomena as things without being informed by the sense experience ሚለው እነዚህ አይነት ነገር ጥያቄዎች የሚጠይቅ ከሆነ ኤፒስቴሞሎጂ ውስጥ እንከፍለዋለን ማለት ነው። እነዚህ ጥያቄዎቹ እነዚህ ሁሉ መሸብደድ የለባቸውም ለፈተና። ጀስት ምንድን ነው የሚያጠኑት ስለ ኖሌጅ ከሆነ ኤፒስቴሞሎጂ እንደሆነ ታውቃላችሁ። ስለ ኤግዚስተንስ ከሆነ ምን ከሆነ ሜታፊዚክስ መሆኑን ታውቃላችሁ። ሜታፊዚክስ ደግሞ አራት ፓርቶች አሉ። ከነዛ ውስጥ ስለ ሰው የሚያጠና ከሆነ አንትሮፖሎጂካል እንደሆነ እንደዛ እያደረጋቸው መለየት የሚችሉት እንጂ እዚህ ጋር ይሄን ጥያቄ እነዚህ ጥያቄዎች ሁሎችንም
ለመያዝ እዚህ ክፍል መሆናቸው ማወቅ የለባቸው መሸምደድ የለባቸው ጀስት እዚህ ጋር ማየት ያለባቸው ስለ ኖሌጅ ከሆነ ስለ ምክንያት ከሆነ እዚህ ጋር ኤፒስቴሞሎጂ እንደሆነ ታውቃላችሁ እዛ ጋር ስለ ኤግዚስተንስ ምናምን ከሆነ ደግሞ ሜታፊዚክስ እንደሆነ ታውቃላችሁ ማለት ሶ ኤፒስቴሞሎጂ የሚለው እንግዲህ 6 answer to the number of fundamental questions ልክ እንደ ሌሎች ፋንዳሜንታል የሆኑ ኮሽኖችን መመለስ ይፈልጋል በጣም one is whether reality can even be now skepticism እንለዋለን skepticism እንግዲህ skepticism is narrow skepticism እንለው it's narrow sense is a position claiming that people cannot acquire reliable knowledge and that any search for truth is vain የሚለው እንግዲህ ሰዎች ምንድነው ይሄ ናሮ የሆነ ሴንስ ነው ጠበብተኝነት ነው skepticism ነው is a position claiming that people cannot acquire reliable knowledge ትክክለኛ ኖሌጅ ሰዎች ማግኘት አይችሉም የሚል እምነት ነው እንዲሁ ደግሞ ለማግኘት ሰርች ማድረግ መፈለግ ራሱ ምንድነው ከንቱ ነው የሚሉት እዚህ ጋር searching for truth is vain ከንቱ ነው ትክክለኛ እውቀት አናገኝም ብለው ነው የሚያምኑት እነዚህ skepticism ምንላቸው skepticism so that thought was well expressed by what Greek sophist no who asserts that nothing exists ምንም ነገር የለም and that if it did we could not know it እንግዲህ በዚህ ሰውዬ ነው ኤክስፕሬስ የተደረገው በዚህ ግሪክ ሶፊስት ነው ምን ያለው ምንም ነገር የለም nothing exists and that if did we don't know ቢኖርም እንኳን አናውቀው ምንም ነገር የለም ቢኖርም እንኳን አናውቀው ማወቅ አንችልም ነው የሚለው skepticism እንለዋለን belief ማለት ነው so a full blown skepticism would makes intelligent action impossible እንግዲህ እንደዚህ አይነት ብሌም የሆነ ጭፍን የሆነ አስተሳሰብ እንግዲህ ኢንተሊጀንት የሆነ አክሽንን ኢምፖሲብል ያደርገዋል የሆነ ወደ እውቀት ፍለጋ እንዳንድ ያደርገናል ማለት ነው a term closely related to skepticism is agnosticism እንለው ደግሞ አለ ከዚህ ጋር ሪሌትድ የሚሆን ከስኬፕቲሲዝም ጋር ሪሌትድ ይሆናል agnosticism እንለዋለን agnosticism ምንድነው a professional of ignorance in reference to the existence or non-existence of God እንግዲህ agnosticism የምንለው ደግሞ it's a profession of ignorance ignore ማለት ምን in reference to the existence or non-existence of God ፈጣሪ ስለመኖርና ስላለመኖር ምን ማለት ኢግኖር ማለት ፈጣሪ አለ የሚለውን ነገር አለም አይሉ የለምም አይሉ ግን ኢግኖር ያደርጋሉ በቃ ስለ ጋድ የሚባል ነገር ማሰብ አይፈልጉም ኢግኖር የሚያደርጉ ናቸው እነዚህ ለምሳሌ ጋድ አለ ምንል ከሆነ ምንድነው አለ ማለታቸው ወይም አግኖስቲሲዝም አለ የለም ማለትም አግኖስቲሲዝም አያሰኝም ግን ስለመኖርም ስላለመኖርም ምን ኢግኖር ማድረግ መተው እነዚህ ሚተው እነዚህ agnosticism እንላቸዋለን many people claim that reality can be now most people claim that reality can be now እንግዲህ reality ማወቅ እንችላለን ነው however once they have taken that position they must decide through what source reality may be now and must have some concept of how judge the validity of their knowledge እንግዲህ ኖሌጅ እንደሚኖር ብዙዎች ያውቃሉ ወይ ነው ለነገሩ ግን ምንድነው እዛ ጋር ግን ኖሌጅ ለማግኘት ሲሄዱ ፖዚሽን ላይ ሲሄዱ they must decide ማድረግ አለባቸው through what source reality may be now በምን አይነት ሶርስ ነው እውቀትን ልናገኝ ወይም እውነትን ልናገኝ የምንችለው የሚለው ነገር and must have some concept of how judge the validity of the knowledge እንዲሁ ኖሌጆች እንዴት ነው ቫሊድ የምናደርጋቸው ትክክለኛነታቸው የምናረጋግጥ ወይም ምን አይነት ሶርስ ነው በምን አይነት ሶርስ ነው ኖሌጆችን ያገኝ የሚለው ነገር መታወቅ አለበት ነው የሚለው so a second issue fundamental to epistemology is whether all truth is relative or whether some truths are absolute ይሄ ደግሞ ሌላ ደግሞ በኤፒስቴሞሎጂ ሌላ ኢሹ ደግሞ ምንድነው እውቀት ምንድነው አንጻራዊ ነው ወይስ አብሶሉት ነው የሚለው ነገር አንጻራዊ ወይስ አብሶሉት የሚለው ነገር ሌላ ፕሮብለም ነው ማለት ነው is all truth subject to change is it possible
that what is true today may be false tomorrow? If the answer is yes to the previous question, such truths are relative ናቸው። እነዚህ ለምሳሌ ዘንድ አሁን ትሩዝ ምን ናቸው? ሳብጀክቲቭ ናቸው። በተሰው ሰው ይለያያሉ። እውቀት ምን ነው ወይስ is possibility that true today እንግዲህ አንድ ዛሬ እውነት የሆነ ለሌላ ጊዜ ነገ ላይ ፎልስ ሊሆን ይችላል ወይ የሚለው ነገር እውነት እነዚህ ካለ ምንድናቸው? ሪላቲቭ ነው ማለታችን ነው አይደል? ምክንያቱም አንድ ቀን ከጊዜ ጊዜ ወይም ከቦታ ቦታ የሚለያይ ከሆነ ሪላቲቭ ነው የምንለው። So if however there is absolute truth, such truth is eternally and universal true irrespective of the time or place. እንግዲህ ግን ነገር ግን absolute truth ማለት ግን ምን ማለት ነው? absolute ማለት እንግዲህ ቋሚ ነው። irrespective of time and place ነው። ምንም ቦታ ታይም ሳይገደበው ሁሌም ትሩ ነው ማለት ነው። ዩኒቨርሳል ትሩ ነው የምንለው። ሶ closely related to the issues of relativity and absoluteness of truth are the questions of whether knowledge is subjective or objective የሚለው ነገር ራሱ knowledge ምን ነው? subjective ነው objective ነው? ከሰው ሰው ይለያያል ወይስ ቋሚ ነው የሚለው ነገር and whether there is true that's independent of the human experience ምን ናቸው ነገሮች? እነዚህ ነገሮችም ኢሹ ናቸው ማለት ነው በዚህ ኤፒስቴሞሎጂ ላይ። So a major aspect of epistemology relates to the source of knowledge, human knowledge. አስፔክቱ ምንድን ነው? ኤፒስቴሞሎጂ ሶርስ ኦፍ ሂውማን ኖሌጅ ላይ ነው። የሰው ልጅ እውቀት እንዴት ሊያገኝ ይችላል የሚለው ነገር። if one accepts the fact that there is truth and even truth in the universe, how can humans being comprehend such truth? እንግዲህ እውነት አለ ብለናል። ካለ ይሄን እውነት እንዴት ነው ልናገኝ የምንችለው በዩኒቨርስ ላይ? so how do they becomes human knowledge? እንዴት ነው ወደ ኖሌጅ የሚቀየሩት? central to most people's answer to the question is empiricism ናቸው። እነዚህ empiricism የሚባል ሌላ አባባል አለ፣ ሌላ አስተያየት አለ። ኖሌጅ የማግኛ ዘዴ ነው። is knowledge obtained through the sense ነው። empiricism ነው ኖሌጅ የምናገኝ በምንድን ነው? በሴንስ ኦርጋናችን ነው የሚሉት። ሴንስ ማለት በጆሮ ማለት በመስማት በማየት በመዳሰስ እንደዚሁ አላ በሴንስ ኦርጋናችን ነው ብለው የሚያምኑት እነዚህ ኢምፕሪሲስሞች ማለት በሴንስ እውቀት የሚገኘው በምንድን ነው? በሴንሳችን ነው። በማየት ወይም በመስማት እንደዚህ የሆነ ነገር በመንካት እንደዛ ነው ብለው የሚያምኑ ናቸው ኢምፕሪሲስ የምንላቸው። empirical knowledge appears to be built into the very nature of human experience. እንግዲህ በእኛ ጋር ስንፈጠር ጀምሮ ያሉ ናቸው እነዚህ ቢልት የሆኑ በሰው ልጅ ላይ ቢልት የሆኑ ናቸው የሚኖሩ ናቸው እነዚህ ኢምፒሪካል ኖሌጅ የምንላቸው የሰው ልጅ ቢልት ኢን የሆኑ ናቸው በሰው ልጅ ያሉ ናቸው የሚለው። those when individuals walk out of door on a spring day and see the beauty of landscapes, hearing the song of birds, feel the warm rays of the sun and smell fragrance of blossoms, they know that there is spring. That is spring. Sensory knowledge for human is immediate and universal. እንግዲህ አሁን ያየነው ኤግዛምፕል ምንድን ነው? ያየነው ኤግዛምፕል ኢንዲቪዱዋል ያለው walk out of door on spring walk ማለት በእግሩ ሲጓዝ እንዲህ ደግሞ ምን ቢዩቲዎችን ሲያይ በማየት ነው። እዚህ ጋር አሁን እንደምታዩት በማየት ነው። እዚህ ጋር ሂር በመስማት ፊል ዋርም ነው የሚለዋል። እንዲህ ደግሞ ስሜል ያደርጋል። እነዚህ በሴንስ ነው እንትን እያለ ያለው። ስለዚህ በሴንሳችን ነው ኖሌጅ የምናገኝ ብለው ነው የሚያምኑት እነዚህ ኢምፕሬሲቭ የምንላቸው። በሴንስ ኦርጋናችን እውቀት እናገኛለን ብለው የሚያምኑ ናቸው። ጀስት እዚህ ጋር ሴንሰር ኖሌጅ የምንላቸው ፎር ሂውማን ኢዝ ዋት ኢሚዲየት ኤንድ ዩኒቨርሳል ናቸው። ኢሚዲየት እና ዩኒቨርሳል ናቸው። ፈጣንና ምን ናቸው? ዓለም አቀፋዊ ናቸው። በሁሉም ሰው ዘንድ ያሉ ናቸው። in many ways from the base of much of what human knowledge ናቸው። እነዚህ ለሁሉ አብዛኛው የሰው ልጅ እውቀት ቤዝ ናቸው የሚለው እነዚህ ኢምፕሬሲቭ የምንላቸው እውቀት በሴንስ ኦርጋናችን እናገኛለን ብለው የሚያምኑት ማለት ነው። so the existence of sensory data cannot be denied። እንግዲህ የኤግዚስተንስ ኦፍ
ሴንሰር የሆነ ዳታ ዲናይ ማድረግ አንችልም፣ አንክድም፣ ልንጥለው አንችልም፣ ልንተው አንችልም። ቢኮዝ የሆነ ነገር አሁን ለምሳሌ የሆነ ነገር ቀዝቃዛ በረዶ ነገር ብነካ ያን ነገር ቀዝቃዛ ነው በጣም በረዶ ነው እንላለን። ያ ያገኘን በሴንስ ኦርጋናችን ነው በመንካታችን ነው። ያን ነገር አሁን ሌላ ሰው መጥቶ ሲነካ ምንድነው ሙቅ ነው ሊለን አይችልም መቼም በጣም ቀዝቃዛ ከሆነ። ልክ እንደዛ ዲናይ ማድረግ አንችልም። እነዚህ ሴንሰሪ ዳታዎች ጀስት ሾው የምናደርጋቸው ናቸው። ቢኮዝ ሞስት ፒፕልስ አክሴፕት ኢት አንክሪቲካል ነው። እነዚህን አንክሪቲካል ነው አክሴፕት የምናደርጋቸው አስ ሪፕሬዘንቲንግ ሪያሊቲ። The danger of naivety embracing this approach is that data obtained from the human sense have been demonstrated to both incomplete and undependable ናቸው። እነዚህ እንግዲህ ኢንኮምፕሌት እና በሴንስ ኦርጋናችን የምናገኛቸው እውቀቶች ምን ናቸው? ምንድን ናቸው? ኢንኮምፕሌት ናቸው። ኢንኮምፕሌት የሆነ ኖሌጅ ነው የሚሰጡ ወይም አንዲፔንደብል ናቸው። አንዲፔንደብል ናቸው። For example, most people have been confronted with the contradictions of seeing a stick that looks bent when partially submerged in water but appears to be straight when examined in the air. እንግዲህ ይህን በኤግዛምፕል ስናይ ምንድን ነው የሆነ ስቲክ ይኖራል። ይህ ስቲክ በውሃ ውስጥ ሲገባ ምንድን ነው የተሰበረ ይመስላል፣ ግን በኤር ሲሆን ምን ይሆናል? ጀስት ኖርማል ስትሬት የሆነ ነው። ስለዚህ እነዚህ በሴንስ ኦርጋናችን የምናየው እንግዲህ ጀስት አሁን እንጨቱ ምንድነው ውሃ ውስጥ ስለገባት የተሰበረ የመሰለን ተሰብሮ ሳይሆን መስሎ ነው። ከአይናችን ስተት ነው። ኢንኮምፕሌት የሆነ ኖሌጅ ይሰጡናል ማለት ነው። አንዲፔንደብል የሆነ ኖሌጅ ነው የሚሰጡን። አንዲፔንደብል የሆነ ኖሌጅ ምክንያቱም እዚህ ጋር እንደምናየው አሁን ፋቲጊው ምንላቸው እነዚህ ሴንስ ኦርጋኖችን ፋቲጊው ምንለው እነዚህ ፋቲጊው ፍራስትሬሽን ስንፈራ፣ ኢልነስ ስንታመም ኦልሶ ዲስቶርት ዘ ሊሚት ኦፍ ሴንሶሪ ፐርሴፕሽን ፐርሲቭ የምናደርገው የተሳተፈ ነገር ፐርሲቭ ልናደርግ እንችላለን። ምክንያቱም አሁን ከእይታችን ነው። አሁን እንጨቱ የተሰበረ መሰለና ተሰብሮ ሳይሆን በኋላ ላይ ስለገባ የተሰበረ መሰለን። ለምን? ይህ ምንድን ነው የማየት ችሎታችን ሊሚቴሽን። ስለዚህ እንደዚህ ባለ ሁኔታ እነዚህ ዲስቶርት ይሆናሉ ማለት ነው። እነዚህ ፋቲጊው ካለ በተለይ ደክሞን ሳለ የሆነ ነገር ሴንስ ምናይ ከሆነ በትክክል ላናይ እንችላለን። ወይም የሆነ ደንግጠን ፈርተን ሳለ የሆነ ነገር ስናይ ወይም ስንሰማ በትክክል ላንሰማ ላናይ እንችላለን፣ ላናዳምጥ እንችላለን። ስንታመም እንደዚሁ አንዳንድ ነገሮችን በደንብ ላናያቸው፣ ላንሰማቸው፣ ላንቀምሳቸው። ምክንያቱም ለምሳሌ አሁን ስንታመም የመቅመስ እንትናችን የሆነ ነገር ጣዕሙ የማረጋገጥ እንትናችን ዲስቶርት ሊሆን ይችላል ስንታመም ማለት ነው። በዛን ጊዜ ምን ዲስቶርት ይሆናሉ እነዚህ ሴንሰሪ ዳታዎች፣ ሴንሰሪ ኖሌጅ ሊሚት ይሆናሉ። ፐርሴፕሽናችንን ፐርሲቭ የምናደርገው መለየታችን ምን ይሆናል? ሊሚት ይሆናል ማለት ነው። ኢን አዲሽን ዜር አር ሳውንድ ኤንድ ላይት ዌቭስ ዛት አር ኢንኦዲብል ኤንድ ኢንቪዚብል ቱ አንኤድድ ሂውማን ፐርሴፕሽን። እንዲሁ ደግሞ ሌሎች አሉ። ምን ይሆናል? ሳውንዶች፣ ዌቮች እነዚህ ምን ይሆናል? በሆነ ነገር ካልታገዝንም በቀር ልናያቸውና ልናዳምጣቸው ማንችላቸው። ስለዚህ በዚህ ጊዜ ሂውማን ኖሌጅ ስሩ ሴንስ የምንለው ወይም ኢምፕሪሲዝም የምንለው ትክክል እኛ የሆነ ኖሌጅ ሊሰጠን ላይችል ይችላል ነው የሚለው። አንዳንድ ዲስቶርት ሊሆን ይችላል። ሶ ሂውማንስ ሃቭ ኢንቨንትድ ሳይንቲፊክ ኢንስትሩመንት ቱ ኤክስቴንድ ዘ ሬንጅ ኦፍ ዜር ሴንስስ። እንግዲህ ብዙ ጊዜ ሴንስ አሁን እዚህ ዘንድ አሁን ከሰው ልጅ አሁን እዚህ ጋር እንደምታዩት ምን ይለዋል? እዚህ ጋር ሳውንድ እና ላይት ዌቮች አሁን ልናያቸውና ምን ኢንቪዚብል ናቸው ካልታገዝን ማለት ነው። አንኤድድ ሂውማን ፐርሴፕሽን ካልታገዝን በመሳሪያ ልናያቸው ወይም ልናዳምጣቸው ማንችሎች አሉ ብዙ ነገሮች። ሶ እነዚህ እንትን ለማለት የሰው ልጅ ምን አድርጓል? ኢንቨንትድ ሳይንቲፊክ ኢንስትሩመንቶችን ኢንቨንት አድርጓል፣ ሰርቷል ማለት ነው። ቱ ኤክስቴንድ ዘ ሬንጅ ኦፍ ዜር ሴንስ እነዛን ሴንሱ ከሚችለው በላይ እንዲያይ እነዛን ታግዞ እነዛን ነገር እንዲረዳ እንዲያይ ወይም እንዲያዳምጥ ማለት ነው። ሶ በት ኢት ኢዝ ኢምፖሲብል ቱ አሰርቴን ዘ ኤግዛክት ዲፔንደቢሊቲ ኦፍ ዚስ ኢንስትሩመንት። ግን እነዚህ ኢንስትሩመንቶችም ኤግዛክትሊ ዲፔንድ መሆን አንችልም። ትክክለኛ እውቀት ይሰጡና የሚለውን ነገር ዲፔንድ መሆን አንችልም። ሲንስ ኖ ዋን ናውስ
the total effect of the human mind in recording, interpreting, distorting sensual perception ስለዚህ ትክክለኛ ቶታሊቲው የሰው ልጅ ሃይምሮን ሪከርድ የማድረግ መጠኑ ኢንተርፕሬት የማድረግ መጠኑ ዲስቶርት የማድረግ መጠኑ እነዚህን በደንብ ማወቅ አንችልም ነው ማንም ሊያውቅ አይችልም ስለዚህ ሹር የሆነ እንትን ላይ ሰጡን ይችላሉ so confidence in this instrument is built upon speculative metaphysical theories which validate has been what reinforced by experimentation in which predictions have been verified through the use of theoretical construct hypothesis እነዚህ ነገሮች እንግዲህ ሃይፖቴሲስ መስርተን ነው ኮንፊደንስ እነዚህ ኢንስትሩመንቶች እንግዲህ ስፔኩላቲቭ የሆነ ሜታፊዚካል ቲዮሪ ነው እነዚህ ሞር ልናምናቸው አንችልም ማለት ነው ኮንፊደንስ ሊኖር አይችልም እነዚህ ማቴሪያሎች መኖራቸው ትክክለኛ መሆናቸው ሹር መሆናቸው in generally sensory knowledge is built upon assumptions that must be what accepted by faith no in dependability of human sensory mechanisms so the advantage of empirical knowledge is that many sensory experience and experiments are what open to both replication and publication examination ዋና ግን ጥቅሙ ዘንዳ በአጠቃላይ ስናይ ኖሌጅ ምንለው ምንድነው ሴንሶሪ ኖሌጅ ምንለው ቢልት አፖን አሳምፕሽን ነው that must be accepted by faith ነው አክሴፕት በእምነት ነው የሚቀበለው ወይም ዲፔንደንት ኦፍ ሂውማን ሴንሶሪ ሜካኒዝም በእምነት ነው የሚቀበለው እውቀት የምናገኘው በሴንሳችን የምናገኘው እውቀት ጀስት አምነን ነው እንጂ ኤግዛክት የሆነ ወይም በአሳምፕሽን ነው እንጂ ጀስት ትክክለኛ መሆኑን ሹር ላንሆን እንችላለን ነው እዚህ ጋር ደግሞ ስንሄድ ጥቅም አለው አድቫንቴጅ አለው ኢምፔሪካል ኖሌጅ ምንለው ኢምፔሪካል ኖሌጅ የራሱ ጥቅም አለው is that sensory experience and experiments are open to both replication and what examination እንግዲህ ለኤግዛሚኔሽን እና ለሬፕሊኬሽን በጣም ኦፕን ናቸው እነዚህ ደግሞ ደስ የሚለው ነገር ኢምፔሪካል ኖሌጅ ለምሳሌ ይሄ ማለት ነው የሆነ ነገር ለምሳሌ አንድ በረዶ የሆነ ውሃ ሊኖር ይችላል በጣም በረዶ የሆነ የሚቀሳቀስ ያን ነገር አሁን ለምሳሌ እኛ ቀዝቃዛ መሆኑን ቼክ እናያለን ይሄ ነገር ቀዝቃዛ ነው ብን ሌሎችን ማሳመድ ብንፈልግ ብዙ ሰዎች መጥተው ያን ነገር ቼክ እያደረጉ ቀዝቃዛ መሆኑን ማወቅ ይችላሉ ኤግዛማይን እና ሬፕሊኬሽን ለማድረግ በጣም ቀላል ነው አሪፍ ነው ማለት ነው ኤክስፐሪመንት የሚለው ለዛ ነው ለምሳሌ ሰከንድ ሌላ ደግሞ ሰከንድ ኢምፖርታንት ሶርስ ኦፍ ሂውማን ኖሌጅ ኢዝ ዋት ሪዝን ነው ሪዝን ምክንያት ሌላኛው የሰው ልጅ የእውቀት ማግኛ ዘዴ ነው ማለት ነው ሶርስ ኦፍ ሂውማን ኖሌጅ ኢዝ ሪዝን ምክንያታዊነት the view that reasoning thought and what logic is the central factor in knowledge is known as rationalism እንግዲህ ራሽናሊዝም ምንለው ምንድነው ሪዝኒንግ ወይም ቶት ኦር ሎጂክ ምንለው ሴንትራል ነው ዋናው የእውቀት ማግኛ ነው ይሄ ደግሞ እንለዋለን ራሽናሊዝም እንለዋለን ኖሌጅ የሚገኘው በምንድነው በምክንያታዊነት ነው ብለው ነው የሚያምኑት እነዚህ ማለት ነው ሶ ራሽናሊስት in emphasizing human power of thought እነዚህ emphasize የሚያደርጉት human power of thought ነው and the mind's contribution to the knowledge እንግዲህ የሰው ልጅ የማሰብ ፓወር ነው በቃ እዚህ ጋር emphasize የሚያደርጉት emphasize ማድረግ የሚፈልጉት human power of thought እና the mind's contribution to knowledge የሰው ልጅ አይምሮ የሰው ልጅ አይምሮ አስተዋጽኦ በምን በኖሌጅ የሰው ልጅ አይምሮ ላይ ነው እዚህ ጋር አይምሮአችን ላይ ነው አይምሮአችን መጠቀም አለብን ነው የሚሉት ማለት ነው ማይንስ ኮንትሪቢዩሽን መኖር አለበት አንድ ኖሌጅ ለማግኘት ብለው ነው የሚያምኑት is it likely to claim that the sense alone cannot provide universal እንግዲህ ሴንሳችን ብቻ cannot be provide universal የሆነ and valid judgment are consistent with one another that are consistent with one another እነዚህ በሴንስ ኦርጋናችን ብቻ ምን ማድረግ አንችልም cannot provide universal የሆነ valid የሆነ consistent የሆነ እውቀት ልናገኝ አንችልም ማለት በልክ በማየት በመስማት በማዳመጥ እንዲሁ በመቀመስ ብቻ ምን ትክክለኛ የሆነ valid የሆነ ዩኒቨርሳል የሆነ ኖሌጅ ማግኘት አንችልም ብለው ነው የሚያምኑት እነዚህ ራሽናሊስቶች ማለት ነው
From this perspective, the sensation and experience human obtain through their sense are what raw material of knowledge ናቸው ብሎ ነው የሚያምኑት። እነዚህ ይሄ ራሽናሊዝም የምንላቸው በምክንያት የሚያምኑት ማለት ነው። knowledge through human the experience human obtain through this sense እንግዲህ በሴንስ ጋር ነው የሚያገኛቸው እውቀቶች ምንድናቸው ነው የሚሉት። እዚህ ጋር እንደ ራው ማቴሪያል ነው የሚጠቀሙት ነው። ራው ማቴሪያል ኦፍ ኖሌጅ ናቸው። የእውቀት ራው ማቴሪያል ናቸው፣ ኢንፑት ናቸው ነው ብለው የሚያምኑት። እነዚህ አየን ፕሮሰስ መደረግ ኤግዛማይን መደረግ አላቸው። የማይንድ ኮንትሪቢዩሽን ሊኖር ይገባል። የሰው ልጅ ሃይምሮ ወይም ቶት መኖር አለበት ነው የሚሉት። so this sensation must be organized by the mind into a meaningful system before they becomes knowledge። እነዚህ ሴንሴሽኖች ወይም የምናያቸው ነገሮች፣ የምናዳምጣቸው፣ የምንሰማቸው፣ የምንቀምሳቸው ነገሮች ምን ኦርጋናይዝ መሆን አለበት በምን በሰው ልጅ አይምሮ by mind into a meaningful systems before they are becoming knowledge። ኖሌጅ ነው ብለን ከማስቀመጣችን በፊት በማይንድ ኦርጋናይዝ መሆን አለባቸው፣ ወደም ሚኒንግፉል ወደሆነ ትርጉም ወዳለው ሲስተም መምጣት አለባቸው ነው የሚሉት። so rationalism is a less extreme form claim that people have the power of now with certainly various truths about the universe that the sense alone cannot give። እነዚህ ራሽናሊዝሞች is less extreme from extreme the claim that people have the power to know with certainly various truths about the universe that the sense cannot give። እንግዲህ ሴንሶች መስጠት ማይችሉትን ኖሌጅ በምክንያታዊነት ወይ በራሽናሊዝም ማግኘት እንችላለን የሚሉት ማግኘት እንችላለን we know with certainly ነው የሚሉት ማወቅ እንችላለን። ይሄ ምን ነው ኢንላው ለስ ኤክስትሪም ፎርም ነው። እንግዲህ ደግሞ ሃይ ኤክስትሪም ፎርም ደግሞ ሲሆን ደግሞ እንግዲህ በጣም ስናገነው ደግሞ ወይ ራሽናሊዝም ምንለው rationalism claims that humans are capable of arriving at irrefutable knowledge independently of the sensory experience። እንግዲህ ዘንድ ቢለው ልዩነቱን እዚህ ጋር ተመልከቱ በደንብ። rationalism is less extreme ነው። rationalism in less extreme ስናየው ፎርም ስናየው that claims that people have the power to know people have the power to know with certainly various truths ስለ ብዙ እውቀቶች እውነታዎች ማግኘት ይችላሉ about the universe ስለ ዩኒቨርሳቸው that the sense alone cannot give ሴንስ ኦርጋናችን በሴንሳችን ወይም በኢምፕሪሲዝም ማግኘት ማንችለው ብቻውን መስጠት ማይችለው በዚህ ማግኘት እንችላለን ማለት በምን በራሽናሊዝም ማግኘት እንችላለን። ምንም አይሰጠው ሴንስ ኦርጋን ማለት ሴንስ በሴንሳችን ምናየው ኢምፕሪሲዝም የሚለው ብቻውን መስጠት ማይችለው ደግሞ ኤክስትሪም ፎርም ስናየው ደግሞ በጣም አግነን ስናየው ራሽናሊዝም claims that humans are capable of arriving at irrefutable knowledge independently of the sense experience። ከሴንስ ኤክስፒሪየንስ ከኢምፕሪሲዝም ውጭ ሳናይ ሳንቀምስ ወይም የሆነ ነገር ሳናደርግ ኢሪፍቴብል ወደሆነ በጣም በቃ ትክክለኛ ወደ የሆነው ኖሌጅ ማግኘት እንችላለን። በማን ብቻ በራሽናሊዝም ብቻ ብሎ ነው የሚያምነው እዚህ አት ኤክስትሪም ሌቭል ኤክስትሪም ፎርሙ ማለት ነው። ሶ ፎርማል ሎጂክ ምንለው ፎርማል ሎጂክ ኢዝ ኤ ቱል ዩዝድ ቱ በዚህ ጊዜ ፎርማል ሎጂክ ዩዝድ ቱ ራሽናሊስት እነዚህ ራሽናሊስቶች ምን ይጠቀማሉ ነው የሚለው ሎጂክን ይጠቀማሉ። ፎርማል የሆነ ሎጂክ እዚህ ጋር ፎርማል ሎጂክ ራሽናሊዝሞች ፎርማል የሆነ ሎጂክ ይጠቀማሉ እንደ መሳሪያ ዩዝድ ባይ ራሽናሊስት። So systems of logic have the advantage of posing internal consistency እንዲኖረው ያደርጉናል። አድቫንቴጃቸው ማለት ትክክል ውስጣዊ የሆነ ጠንካራ የሆነ አርጊውመንት እንዲኖረን but the risk being discovered from the external world disconnected from the external world ይላል። እንግዲህ አርጊውመንት እንግዲህ በአርጊውመንት የምንጠቀመው ምንድነው ጠንካራ ነው ውስጡ ላይ ጠንካራ ነው ያ
ፕሪሚስ እንትኑ በፕሪም እንግዲህ ፎርማል ሎጂክ ምንለው ወደፊት የምናየው ይሆናል እንጂ ፕሪሚሶች ይቀመጣሉ። ከአንድ በላይ ሆኑ አንድና ከአንድ በላይ ሆኑ ፕሪሚሶች ይቀመጣሉ። ከዛ የሆነ ኮንክሉዥን ከነዚህ አንስተን ወደ ኮንክሉዥን የምንገባበት ነው እና የነዚህን ጥንካሬ አይተን ነው። እነዚህ በጣም የሚገናኙ ከሆነ ኮንክሉዥን ደግሞ የሚገናኝ ከሆነ የሆነ እውነት ትክክል ወደ ትክክለኛ እንደርሳለን ብሎ ያምናል። እነዚህ ትክክል ከሆኑ አሳምሽን ነው ወደ ይሄም ትክክል ይሆናል ተብሎ ነው። ጀስት ግን ከሪያሊቲው ግን ሊወጣ ይችላል ነው የሚለው። ምክንያቱም የዚህኛዋ ይቺ ራሷ እውነት መሆኗን ጀስት ማወቅ ይከብደናል። ከዚህ ጋር እኩል ሊሆን እንትን ላይ ይችላል ማለት ነው። ኤክስተርናል ወርልድ የሚለው ለዛ ነው። ሶ ሲስተምስ ኦፍ ቶት ቤዝድ አፖን ሎጂክ አር ኦንሊ አስ ቫሊድ አስ ዘ ፕሪሚስ አፖን ዊች ዘይ አር ቢልት ነው። እንግዲህ ሲስተም ኦፍ ቶት ቤዝድ አፖን ሎጂክ በሎጂክ እንግዲህ ፕሪሚሶች እና ምንድን ነው ይህ ፕሪሚስ አሳምሽን ነው። በአሳምሽን ነው ፕሪሚሶች ይህ ትክክል ከሆነ ኮንክሉዥኑ ትክክል ነው ብለን ምናምን ግን ትክክለኛ ከፎርማል ሎጂክ ውጭ ከሆነ ግን ለምሳሌ አንዱን ፕሪሚሲስ ትክክለኛ እውነቱን ማወቅ ነው። ግን እዚህ ጋር ኮኔክሽናቸውን ብቻ ነው የምናየው። የዚህን ኮኔክሽን አይተን ከዛ ኮንክሉዥን ብቻ በፎርማል ሎጂክ የምንለው ያንን የምናየው ይሆናል ወደፊት። ያኔ ግልጽ ይሆናል። አሁን በእርግጥ ግልጽ ላይሆን ይችላል፣ ግን ወደፊት እዛ ቻፕተር 2 ስለምናይ በደንብ እሱ ላይ ግልጽ ይሆንላቸዋል። ሰርድ ሶርስ ኦፍ ሂውማን ኖሌጅ ኢዝ ኢንቱዊሽን ነው። የሰው ልጅ ደግሞ ሌላው የእውቀት ማግኛ ምንድን ነው? ኢንቱዊሽን ነው። ኢንቱዊሽን ሶ ዘ ዳይሬክት አፕሬሽን ኦፍ ኖሌጅ that is not direct from conscious reasoning or immediate sense of perception ነው። that is not derived from conscious reasoning or immediate sense perception ነው። እንግዲህ ይሄ ኢንቱዊሽን የምንለው ብልጭታ የምንለው ነው። ብልጭታ ኢንቱዊሽን in this literature dealing with what deals with intuition is one after find such expressions as immediate feeling of certainty ነው። ይሄኛው እንግዲህ ምንድነው ሪዝን በማድረግም አይደለም ወይም ኢሚዲየት የሆነ ሴንስ ፐርሰፕሽን በማድረግም አይደለም ነው የሚለው። የእውነት ኖሌጅ የሚገኘው ዳይሬክት አፕሬሽን ኦፍ ኖሌጅ ነው። በቀጥታ የምናገኘው ነገር ኖሌጅ በምን እንደዚህ ሎጂክ ፎርም አድርገን ምናምንም አይደለም። ኮንሺየስ ሪዝን አቅርበን ምናምን አይደለም። ኢሚዲየት የሆነ ሴንስ ፐርሰፕሽን አድርገን በሴንሳችንም አይደለም። ግን ምናገኝ እንዴት ነው የሚለው ኢሚዲየት ፊሊንግ ኦፍ ሰርቴኒቲ ነው። ኢሚዲየት ፊሊንግ ኦፍ ሰርቴኒቲ ዝም ብሎ አንድ ጊዜ ብልጭ የሚልልን እውነታ ነው በአንድ የምናገኘው ነው የሚለው። ኢንቱዊሽን ኦከርስ ዋት beneath the threshold of consciousness and is often experienced as sudden flash of insight ነው። ብዙ ጊዜ ብልጭታ ነው። እንዲያው ሳደን ሳይታወቅ ድንገተኛ ብልጭታ የሆነ ነገር በአእምሮአችን አንዳንዴ የሆነ ይመጣልን ነገር አለ፣ በድንገት ይመጣልን። ያ threshold of consciousness ምን ነው? ኮንሺየስ ስንሆን በንቃተ ህሊናችን ውስጥ ንቃተ ህሊና ላይ ስንሆን የሚመጣ ነገር ነው የሚለው። and often expressed as what sudden flash of insight እነዚህ አሃ ኤክስፒሪየንስ ምናምን ያለን በሳይኮሎጂ ያየ ነው ማለት ነው። intuition has been what claimed under varying circumstances as source of both religious and secular knowledge ነው። እንግዲህ intuition እንደምን እንጠቀመዋለን? claimed that under the varying circumstances as a source of both religious and secular ነው። እንግዲህ ብዙ ጊዜ intuition ምን ነው? religious ነው፣ እምነታዊ የምንለው ኖሌጅ ነው። Certainly many scientific breakthroughs have been initiated by initiative benches that were confirmed by experimentation ነው። Certainly many scientific breakthroughs have been initiated by intuitive hunches that we confirmed by experimentation. The weakness of danger of intuition is that does not what appear to be safe method of operating knowledge when used አሉ። ይህን እንግዲህ ችግሩ አንድ ድክመቱ ምንድን ነው ወይም ዳንጀሩ ምንድን ነው? ኢንቱዊሽን የምንለው
ትክክለኛ ማለት ሴፍ ሜትድ አይደለም። ትክክለኛ እውቀት ለማግኘት በቂ አይደለም፣ ትክክለኛም አይደለም፣ ሴፍ አይደለም፣ አፒር አይሆንም ነው የሚለው ዳዝኖት አፒር ብቻውን ስንጠቀሙ ማለት ነው። it goes astray very easily and may leads to absurd claim unless it is controlled by or checked against other means of knowledge በሌሎች ቸክ ካልተደረገ እንግዲህ ወደ ስህተት ሊመራን ይችላል የሚለው astray of very easy and may leads to absurd claims unless it is ከሌሎች ጋር እንግዲህ ኮምባይን አድርገን ካልተጠቀምነው ወይም ብቻውን ትክክለኛ ኖሌጅ ሊሰጠን አይችልም ነው። ሶ intuitive knowledge የምንለው however distinct advantage of being able to what bypass the limitations of human experience ነው። ይህ አንድ ጥቅሙ ምንድነው? አድቫንቴጁ ምንድነው? ይህ ከሂውማን ኤክስፒሪየንስ ውጭ ነው። በቃ ያልፋል፣ ያለፈ ከሰው ልጅ ኤክስፒሪየንስ ይወጣ ነው የሚለው አንዱ ጥቅሙ ማለት ነው። ሌላ ደግሞ አራተኛ ደግሞ የምናየው እንግዲህ ፎርስ influential source of knowledge throughout the span of human history has been one revelation የምንለው ደግሞ revelation የምንለው ነው። ሁሉም የሰው ልጆች ያለ ነው። ስለዚህ revealed knowledge has been what the prime importance of the field of religion ነው። እዚህ በጣም prime importance ምንድን ነው? እምነት ላይ ነው። የእምነት ነው revelation የምንለው የእምነት ነው። it differs from all other sources ከሌሎች ይለያል። knowledge because it presupposes a transcendent supernatural reality that breaks into the nature order እንግዲህ በፈጣሪ የምንለው ሱፐርናቹራል ሪያሊቲ ነው የሚያምኑት እነዚህ። ሶ ክርስቲያን believes that such revelation is God communication concerning the divine will ነው የሚለው ስለ ክርስቲያኖች ነው። እንግዲህ በፈጣሪያቸው እግዚአብሔር በሚሉት ያምናሉ ነው። believers in supernatural revelation hold that this form of knowledge has distinct advantage of being an omniscient source of knowledge that is not available throughout other epistemological method እንግዲህ በሌሎች ይህኛው በጣም distinct advantage ምንድን ነው? የዚህ knowledge distinct advantage ምንድን ነው? በሌሎቹ ሜትዶች ቸክ ማድረግ አንችልም። because omniscient source of information is available not available through other በሌሎች አናገኝም። ብቸኛው ሁሉን አዋቂ ከሆነው ሱፐርናቹራል ፎርስ ነው ይሄ ኢንፎርሜሽን የመጣው ጋድ በሚባለው ሱፐርናቹራል ፎርስ ብቸኛ የሆነ ሶርሱ ነው የሚሉት ለዛ እውቀት። so truth revealed through this source is believed by Christians to be absolute and uncontaminated ነው። ይሄ እንግዲህ እነዚህ በሪቬል የሆኑት ኖሌጆች ምንድነው? በቃ በእምነት ነው የሚገኙት፣ ቢሊቭ በማድረግ ነው የሚገኙት ማለት ነው። አንኮንታሚኔትድ ነው፣ በቃ ትክክለኛ እና አብሶሉት የሆነ ኖሌጅ ነው ብለው ነው የሚያምኑት ማለት ነው። so on the other hand it is generally realized that distortions of revealed truth can occur in the process of human interpretation ነው የሚለው it's generally realized that distortions of revealed truth can occur in the process of human interpretation እንግዲህ እነዚህን በሪቬሌሽን የተገኙ እውቀቶችን ምን ዲስቶርት ሊሆኑ ይችላሉ። ምን ሲሆኑ ትሩዛቸው ዲስቶርት ወይም ሊታወክ ይችላል። እነዚህ እውነቶች በቃ ወደ አልሆነ ነገር ሊሄዱ ይችላሉ፣ የሰው ልጅ ኢንተርፕሬቴሽን በሚያደርግባቸው ጊዜ ማለት ነው። የሰው ልጅ እነዛን ነገር ለመተንተን ወይም ለማስረዳት ምናምን በሚፈልግበት ጊዜ ምን ወደ ዲስቶርሽን ይወስዳቸዋል ማለት ነው። ወደ አልሆነ ስህተት ሊሄዱ ይችላሉ። so some people assert that a major disadvantage of revealed knowledge is that must be accepted by faith cannot be proved or disproved empirically እንግዲህ ዋና ደግሞ ዲስአድቫንቴጁ ምንድነው? የዚህ ሶርስ ኦፍ ኖሌጅ ዲስአድቫንቴጁ ምንድነው? it must be accepted by faith በእምነት ብቻ ነው ልንቀበለው የምንችለው፣ በእምነት ብቻ ነው። cannot be proved prove ወይም disprove ማድረግ አንችልም። እነዚህ ነገሮች እንዴት ሆነ ይሄ ነገር ማለት ከሚለውን ነገር ፕሩቭ ወይም ዲስፕሩቭ ማድረግ አንችልም። ለምሳሌ ጋድ ኤግዚስት ብንል ፈጣሪ አለ ብንል ይህን ነገር ፕሩቭ አድርግልኝ ቢባል ማድረግ አይቻልም፣ ፕሩቭ ማድረግ አንችልም። በእምነት ብቻ ነው የሚገኘው። በፌዝ ማለት በእምነት ብቻ ነው ማለት ነው።
ሌላ ደግሞ አምስተኛውን ሶርስ ኦፍ ኖሌጅ የምንለው አለ። አምስተኛው እና የመጨረሻው ይመስላል ይሄ አምስተኛው ኖሌጅ ማግኛ ዘዴ ምንድነው? አውቶሪቲ ነው። አውቶሪቲ የምንለው እንግዲህ የሆነ ስልጣን ያለው ወይም የሆነ እውቀት አለው ተብሎ የሚታሰብ ሰው ወይም የሆነ ኤክስፐርት ያለው ሰው ልምድ ያለው ሙያው ያለው ሰው ከሱ የመጣ ኖሌጅ ነው። እሱን እናያለን። እስኪ ሂማን ፊፍዝ ኖሌጅ ዋት አውቶሪቲ ከአውቶሪቲ የመጣ ሶ authoritative knowledge is what accepted what true accepted as true እንደ እውነት እንቀበላቸዋለን because it comes from expert ሙያው ካላቸው ወይም has been sanctified over time as tradition ወይም በትራዲሽን የመጡ ናቸው። ከጊዜ ወደ ጊዜ በትራዲሽን የመጡ ናቸው፣ በባህል የመጡ ናቸው። እነዚህ authority from authority የምንላቸው ማለት ነው። in this classroom the most common source of information is some authority ናቸው። in the classroom the most common source of information is some authority such as textbook, teacher, reference book, work ምንላቸው እነዚህ አሁን መጽሐፎች የተጻፈው በእውቀት ባለው ሰው ነው፣ ኤክስፐርት ነው። ቲቸሮችም ሪፈረንስ ቡክ ወርኮችም እነዚህ ምን ከአውቶሪቲ ነው፣ እውቀት አላቸው ተብሎ ከሚታሰበው ሰው እነዛ ነው እውነት ናቸው ብለን የተቀበልናቸው እነዚህ በሳይንቲስት የመጡች ማለት ነው። accepting authority as a source of knowledge has been advantage as well as disadvantage ወይም danger። እንግዲህ ከአውቶሪቲ የመጣ ኖሌጅ እውቀት ትክክል ነው ወይም ትክክል አይደል ትክክል ነው ብሎ መውሰድ አድቫንቴጅም ዲስአድቫንቴጅም አለው። እስኪ እንየው። civilization would certainly stagnate if people refused to accept any statements unless they personally verified it through direct first hand experience። እንግዲህ ምን ነው የሚለው እዚህ ጋር civilization ወደ ኋላ ይሄዳል ነው የሚለው። ለምን ምን ቢደረግ if people refuse እነዚህ በአውቶሪቲ የመጡ ኖሌጆችን ወይም ስቴትመንቶችን አልቀበልም ቢል ማለት ነው። እነዛን ነገሮች ቬሪፋይድ ማድረግ አለብኝ ሂጄ ካላየሁ ወይም አርጌ በቃ ካላየሁት እነዛን ነገሮች ካላየሁት ምንል ከሆነ ለምሳሌ 9 ፕላኔቶች አሉ ሲባል በቃ አሁን 9 ፕላኔቶች እንዳሉ ጀስት እንሸመድዳለን እናውቃለን። ማርስ፣ ጁፒተር ምናምን ይባላሉ እውነት ነው እንላለን። ጀስት እነዚህ ነገሮች ግን ሁሉም ሰው ካላየሁ አላምንም የምንል ከሆነ ምንድነው ሲቪላይዜሽን አይኖርም። ወይም የሆነ ላው ለምሳሌ ፈርስት ላው ሰከንድ ላው ምንላቸው እነዚህ ሳይንቲስቶች የፈጠሯቸው ላዎች አጠቃላይ አሉ። እነሱ ሁሉ ካላየሁ አላምንም በቃ ካላየሁ እኔ በቃ ትክክል ላይሆን ይችላል ምንል ከሆነ ሲቪላይዜሽን አይኖርም፣ ወደ ኋላ ይሄዳል ማለት ነው። but on the other hand ይህ disadvantage ነው። on the other hand if authority knowledge is built upon a foundation of incorrect assumption then such knowledge will surely be distorted። እንግዲህ በሌላ በኩል ደግሞ አውቶሪታቲቭ ኖሌጅ ምን በስተት ከሆኑ እነዚህ አውቶሪቲዎች ስተት ከሆኑ እነዚህ እውቀት አላቸው የተባሉ ሰዎች ኤክስፐርቶች ማለት ነው ወይም ልምድ አላቸው ተብሎ የተባሉ ሰዎች ትክክለኛ ያልሆነ እንትን ቢውልት ካረጉ ኢንኮሬክት የሆነ አሳምፕሽን ካነሱ ያን ነገር ምን ይዝ ከሆነ ምንድነው ዲስቶርት ይሆንብናል። ኖሌጅ ዲስቶርት ይሆናል፣ እውቀትን ማግኘት አንችልም ማለት ነው። ሶ እንዳጠቃላይ እዚህ ስናይ ኢትስ ኢምፖርታንት ቱ ኖ ዛት one source of human information source of information alone may not be capable of supplying people with all knowledge። እንግዲህ አንድ ሶርስ እንግዲህ ያየናቸው 5 ሶርሶች አሉ። ስሩ ኤምፒሪሲዝም የምንለው አለ፣ ሪቨሌሽን የምንለው፣ ኢንቱዊሽን የምንለው አለ፣ አውቶሪቲ ያልናቸው፣ ሪቨሌሽን ያልናቸው እነዚህ 5 ሶርሶች እነሱ ብቻቸውን እንግዲህ ትክክለኛ የሆነ እውቀት ወይም ትክክለኛ የሆነ ኢንፎርሜሽን አይሰጡንም። ላይሰጡን ይችላሉ፣ ሊሰጡንም ይችላሉ ሜቢ ግን አይሰጡንም። most of the time አይሰጡንም። ስለዚህ እነዚህን በኮምቢኔሽን አንድ ላይ አድርገን መጠቀም ነው ያለብን። it may be what important to see various source as what complementary መጠቀም አለብን rather than antagonistic። ብቻቸውን ከመጠቀም አንድ ላይ አድርገን ኮምባይን አድርገን መጠቀም አለብን። however it's true that most people choose one source as being more basic than or preferable to the other and then use as a bench for testing other source of knowledge። እንግዲህ አንዱን እንደ ቋሚ አድርገን ሌሎችን ቴስት ማድረግ እንችላለን ኢንፋክት
ግን በአንዱ ግን ኢምፖርታንት የሆነ ኢንፎርሜሽን ሜቢ ላናገኝ እንችላለን ነው የሚለው። ፎር ኤግዛምፕል ዘ ኮንቴምፖራሪ ወርልድ እንግዲህ አሁን ያለው ዓለም ኖሌጅ ኦብቴንድ ስሩ ኢምፔሪካሊ ኢዝ ጀነራሊ ሲን አስ ዘ ሞስት ቤዚክ ነው። እንግዲህ አሁን በምናየው እና ሪሊያብል ነው ይሄ ኖሌጅ ስሩ ምን ኢምፔሪካል የምንለው ስሩ ኢምፔሪካል የምንለው በጣም ቤዚክ ነው እና አስተማማኝ ነው ተብሎ ይታመናል ማለት ነው። ስለዚህ ይህን ይመስላል አክሲዮሎጂ ኤንድ ሎጂክ የሚለውን በቀጣይ ቪዲዮ እናያለን።